ሰላም የቃና ዜና ቅምሻ ነው የዕለቱ ዋና ዋና ዜናዎች። ተመህርት ሚኒስቴር ውጤት የመጣላቸው የ2013 ዓመተ ምህረት የ12ኛ ክፍል መልቀቂያ ተፈታኞችን የዩኒቨርሲቲ ምደባ ዛሬ ጧት ይፋ አደረገ። በዚህ መሰረት ተማሪዎች ከዛሬ ጀምሮ የተመደቡበትን ቦታ ለማወቅ የትምህርት ሚኒስቴር በማህበራዊ የትስስር ገጹ ላይ ያስቀመጠውን የድረገጽ ማስፈንጠሪያ እንዲሁም የቴሌግራም አድራሻ መጠቀም እንደሚችሉ ተገልጿል። እንዲሁም በ9444 አጭር የጽሑፍ መልእክት የተመደቡበትን ዩኒቨርሲቲ መመልከት እንደሚችሉ አስታውቋል። ሚኒስቴር መስሪያ ቤቱ ከምደባ ጋር ተያይዞ ማንኛውም አይነት ቅሬታ ያላቸው ተማሪዎች ጥያቄያቸውን በማህበራዊ የትስስር ገጹ ላይ የሰፈረውን ማስፈንጠሪያ በመጠቀም ማቅረብ እንደሚችሉም ገልጿል። በተጨማሪም ዩኒቨርሲቲዎች እስከ ሚያዝያ 24 ቀን 2014 ዓ.ም ድረስ ተገቢውን ዝግጅት አድርገው የመጀመሪያ ዓመት አዲስ ገቢ ተማሪዎችን የቅበላ መርሃ ግብር እንደሚያሳውቁ በመግለጫው አስነብቧል። በመሆኑም ተማሪዎች አስፈላጊውን ዝግጅት እንዲያደርጉ ሚኒስቴር መስሪያ ቤቱ አሳስቧል። ምደባው የመቁረጫ ነጥብ ካመጡት በተጨማሪ ከኦሮሚያ፣ አማራ፣ አፋርና ቤንሻንጉል ጉሙዝ ክልሎች በተገኘው ተጨማሪ የቅበላ አቅም ምደባ እንዲያገኙ የተወሰነላቸውን ተማሪዎችን እንደሚያካትት ተመላክቷል። የትምህርት ሚኒስቴር ሰሜን ኢትዮጵያ ክፍል ከነበረው ጦርነትና በተለያዩ አካባቢዎች ከተስተዋለው የጸጥታ ችግር ጋር ተያይዘው በአስቸጋሪ ሁኔታ ውስጥ ሆነው ፈተናቸውን ተፈትኗል የተባሉና በተገኘው ተጨማሪ የቅበላ አቅም የተካተቱትን ተማሪዎች ሳይጨምር 152014 ተማሪዎችን በመንግስት ዩኒቨርሲቲዎች እንደሚመደቡ አስታውቆ ነበር። የጥቁር አንበሳ ስፔሻላይዝድ ሆስፒታል የልብ ሕክምና ማዕከል የማስፋፊያ ፕሮጀክት የመጀመሪያ ምዕራፍ ዛሬ ተመረቀ። ፕሮጀክቱ ወደ 39 ሚሊዮን ዩሮ በጀት የተያዘለት ሲሆን ግማሹ ወጪ በኔዘርላንድ መንግስት፣ ቀሪው ደግሞ በኢትዮጵያ መንግስት የሚሸፈን ነው። በመጀመሪያው ምዕራፍ ልብ ሳይከፈት ሕክምና ማድረግ የሚያስችል ዘመናዊ ማሽን ተገዝቶ ለአገልግሎት ተዘጋጅቷል። ይህ ማሽን በአፍሪካ የመጀመሪያው እንደሆነም የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ጽህፈት ቤት ዛሬ በዩኒቨርሲቲው የፌስቡክ ገጽ ያወጣው መግለጫ ያሳያል። የልብ ሕክምና ማዕከሉ ሙሉ በሙሉ ሲጠናቀቅ አስፈላጊ የህክምና ግብዓቶች የተሟሉለት ባለ 97 አልጋ ማዕከል እንደሚሆን ይጠበቃል። የገቢዎች ሚኒስቴር በበጀት ዓመቱ ያለፉት 9 ወራት 248.6 ቢሊዮን ብር ገቢ መሰብሰቡን አስታወቀ። ይህም ከታቀደው 93 በመቶ ያህሉ መሆኑን ተቋሙ በማህበራዊ የትስስር ገጹ ባወጣው መግለጫ አስታውቋል። ከተሰበሰበው ገቢ ውስጥ 145.26 ቢሊዮን ብሩ ከሀገር ውስጥ ግብር የተገኘ እንደሆነም ተጠቅሷል። ቀሪው 103.34 ቢሊዮን ብር ደግሞ ከወጪ ንግድ ቀረጥና ግብር የተገኘ መሆኑን ተቋሙ በመግለጫው አስታውቋል። ሚኒስቴር መስሪያ ቤቱ ሊጠናቀቅ 3 ወራት ብቻ በቀሩት የ2014 በጀት ዓመት 360 ቢሊዮን ብር አጠቃላይ ገቢ ለማግኘት ማቀዱን አስታውቆ ነበር። የ2014 ዓ.ም ምረት የሀገሪቱ በጀት በጥር ወር ማገባደጃ ላይ የተጨመረውን 122 ቢሊዮን ብር አካቶ በድምሩ 683.7 ቢሊዮን ብር መሆኑ ይታወሳል።